በዛሬ ቪዲዮ ቱቶሪያል ይዤላችሁ የቀረብኩት ለ12ተኛ ክፍል ኢንትራንስ ኤግዛም ተፈታኞች የሚሆን ሲሆን በዚህ ቪዲዮ ኮመን የሆኑ ጥያቄዎች ከግሬድ 9 ዩኒት 5 ይዤላችሁ ቀርቤያለሁ። ጥያቄውን ከመስራታችን በፊት this unit which is on physical states of matter, and remember there are 3 states of matter and gas being one of them. ስለዚህ እነዚህ አሁን ይዤላችሁ የቀረቡት ጥያቄዎች ብዙዎቹ ከጋዝ ጋር የተያዙ ጥያቄዎች ናቸው ማለት ነው። And remember there are 4 variables that describe a gas. ጋዝን ለመግለጽ 4 ቫሪያብሎች እንጠቀማለን. And these variables include number of moles, temperature, volume and pressure ማለት ነው። ስለዚህ እነዚህን በመጠቀም ጋዝን መግለጽ ይቻላል ማለት ነው. And you have to remember those equations that relate these 4 variables. So, አንዱ ideal gas equation የሚባላል which is PV is equal to nRT ማለት ነው. P stands for pressure ማለት ነው. V for volume, N for number of moles. T temperature, and this R is a constant, gas constant. የአይዲያል ጋዝ ኢኩዌሽን ማስታወስ ከቻላችሁ ሌሎቹን የጋዝ ሎዎች በዚህ መሰረት ድራይቭ ያደርጋችሁ መስራት ትችላላችሁ። ለምሳሌ number of moles እና temperature constant ከሆነ ምን ይሆናል ማለት ነው? ይሄ constant ከሆነ PV is equal to nRT. Say for example if this and this are constant, ምን ይሆናል ማለት ነው? P1 V1 equals P2 V2 ይሆናል ማለት ነው። ምክንያቱም say number of moles and volume constant ከሆነ ምን ይሆናል ማለት ነው? P1 over T1 አደረጋታለሁ equals P2 over T2 ማለት ነው። so እንደዚህ እያላችሁ drive ማድረግ ትችላላችሁ ማለት ነው። so you have to remember this law which is called ideal gas equation ይባላል። አይዲያል ጋዝ ኢኩዌሽን የሚባለው ይሄ ነው ማለት። ስለዚህ ችን ከያዛችሁ ሁሉንም ድራይቭ ማድረግ ትችላላችሁ ማለት ነው። The other point that you have to remember when dealing with this kind of calculations, gas calculations, just remember all gas calculations, all gas law calculations must be done in Kelvin temperature ማለት ነው። ስለዚህ ሁሉም የጋዝ ካልኩሌሽኖች በኬልቪን ነው የሚሰሩት ማለት ነው። ስለዚህ ምን ማለት ነው? በዲግሪ ሴልሺየስ የሚሆን በዲግሪ ፋራናይት ከተሰጣችሁ you have to convert it into Kelvin ማለት ነው። ወደ ኬልቪን ለመቀየር ምንድን ነው የምንጠቀመው? ኬልቪን ማለት ዲግሪ ሴልሺየስ ሲደመር 273 መደመር ነው ማለት ነው። ስለዚህ ይሄን ተጠቅማችሁ መቀየራችሁን እንዳትረሱ ማለት ነው። So question number 1, what is the pressure exerted by 48 grams of methane in a 30 liter container at 300 Kelvin? So ጥያቄ ምንድን የሚለው በ30 ሊትር ኮንቴነር ውስጥ በ48 ግራም ሜቴን በ300 ኬልቪን ቴምፕሬቸር የሚገፋው ወይም ፕሬሸሩ ምን ያህል ነው ማለት ነው። ይሄን ለመመለስ ምን እንደተሰጣችሁ ማወቅ አለባችሁ። የተሰጠን 48 ግራም ኦፍ ሜቴን ተሰጥቶናል። ስለዚህ ሞል ተሰጥቶናል ማለት ነው። ቮሊዩም ተሰጥቶናል 30 ሊትር፣ ቴምፕሬቸር 300 ኬልቪን ተሰጥቶናል። ስለዚህ ከአራቱም ሶስቱ ተሰጥቶናል። ስለዚህ ይሄ የትኛው ሎ መጠቀም አለባችሁ ማለት ነው? የአይዲያል ጋዝ ኢኩዌሽን መጠቀም አለባችሁ ማለት ነው።
ምክንያቱም ከአራቱም ሶስቱም ስለተሰጣቸው ማለት ነው። ሶ በአፕሮች ማድረግ ይችላልላችሁ ማለት ነው። ስለዚህ we'll use PV is equal to nRT። ሶ የተሰጣችሁ የሚቴን ማስ በግራም ነው። ስለዚህ መጀመሪያ ማድረግ ያለባችሁ ምንድነው ማለት ነው? ወደ ሞል መቀየር አለብን ማለት ነው። ሶ ሞል ኦፍ ሚቴን ማለት ማስ ኦቨር ሞላር ማስ። ማሱ ስንት ነው? 48 ግራም ኦቨር ሞላር ማስ ኦፍ ሚቴን ኦልሬዲ ካልኩሌት ተደርጎ ተሰጥቷል 16 ግራም ፐር ሞል። ይሄ ሲጠፋ ሞሉ ስንት ይሆናል ማለት ነው? 3 moles of methane አለ ማለት ነው። so pressure እንጠቀመው so we have this ideal gas equation. So to find the pressure ምንድነው የምናደርገው? both sides በቮሊዩም ማካፈል። ስለዚህ ይሄ ይጠፋል። p ማለት nRT over v ነው ማለት ነው። ነምበሩን ፕላግ ማለት ነው። 3 moles ሲባዛ r constant 0.082 ተሰጥቶናል times 300 over 30 ስለዚህ by 30 ይሄው 10 ይቀራል። ይሄ ሲባዛ 46 atmosphere is the pressure exerted on the system. So the answer is A. Two gases A and B were applied to the two ends of a 40 centimeter long glass tube. The two gases met at a distance of 30 centimeters from the side where B is applied. Which statement is true about this gas? So ምንድን የሚለን በ40 ሴንቲሜትር ርዝመት ባለው ቱቦ በሁለቱም ጫፎች እነዚህ ሁለት ጋዞች ብናስገባ say for example A በዚህ በኩል ቢገባ B በዚህ በኩል ብናስገባ ስለዚህ አሁን ምንድን የሚለው the two gases met at a distance of 30 centimeters from the side where B is applied. ስለዚህ ሁለቱ ጋዞች B ከገባበት ጎን በ30 ሴንቲሜትር ርቀት ላይ ቢገናኙ ስለነዚህ ጋዞች ትክክለኛ ስቴትመንት የትኛው ነው? ትክክል የሆነው የትኛው ነው? so ቶታል ሌንግዙ 40 ሴንቲሜትር ነው ብለናል። አሁን ከዚህ ሳይድ እዚህ ድረስ 30 ሴንቲሜትር ነው እንበል። ይሄ ስንት ይሆናል ማለት ነው? 10 ሴንቲሜትር። ስለዚህ እዚህ ጋር እዚህ ቦርደር ላይ ነው የሚገናኙት ማለት ነው። so ይሄ የዲፊውዥን ኮንሰፕት አለው። ስለዚህ ምን ማለት ነው? ዲፊውዥን ማለት it is simply the random scattering of a gas molecules. And this occurs when molecules migrate from high concentration to areas of low concentration. So diffusion ማለት ያው ስርጭት እንደማለት ነው። So it is simply a random scattering of molecules ያለው ለዛ ነው። So ይሄ ስርጭት የሚከሰተው ግን ሞለኪውሎች ከከፍተኛ ኮንሰንትሬሽን ካለው ኤሪያ ወደ ሎው concentration ወዳለው ኤሪያ ይጓዛሉ ማለት ነው። ይሄ ዲፊውዥን ነው። One very important point that you have to remember is the larger a particle's mass, the slower the particle will effuse or diffuse. ስለዚህ ምን ማለት ነው? ትልቅ መጠን ያለው ፓርቲክል ዲፊውዥን ሬቱም ቀስ ብሎ ነው ዲፊውዝ የሚያደርገው ወይም ደግሞ የሚሰራጨው ማለት ነው። ስለዚህ አሁን let us relate this concept to this question. እነዚህ ሁለት ጋዞች በአንድ ቲዩብ ውስጥ ለማስገባት እየተሞከረ ነው። A በአንዱ ጫፍ፣ B በሁለተኛው ጫፍ።
ስለዚህ ቢ በገባበት ጫፍ 30 ሴንቲሜትር ገባ ብሎ ነው እነዚህ ሁለቱም ጋዞች የተገናኙት። ስለዚህ ምን ማለት ነው? therefore ትልቅ ማስ ካለው ስርጭቱም slower ነው የሚሆነው። ስለዚህ ብዙ ዲስታንስ አይጓዝም ማለት ነው። on the other hand smaller mass ካለው ደግሞ ስርጭቱ ትልቅ ስለሚሆን ትልቅ ዲስታንስ ይጓዛል ማለት ነው። the density of A is smaller than the density of B. ስለዚህ ዴንሲቲ ማለት ምን ማለት ነው? ማስ ኦቨር ቮሊዩም ማለት ነው። ስለዚህ የኤ ማስ ትልቅ ነው ብለናል። ስለዚህ ዴንሲቲው ምን መሆን ነበረበት? ኦፍ ኤ ትልቅ መሆን ነበረበት ማለት ነው። ስለዚህ ይሄ ትክክል አይደለም ማለት ነው። the rate of diffusion of B is smaller than the rate of diffusion of A. አሁን rate of diffusion ማለት ስርጭቱ ከፍተኛ የሆነው የትኛው? የቢ ነው። ስለዚህ የቢ ትልቅ ነው እንጂ ትንሽ አይደለም። ስለዚህ ይሄ ትክክል አይደለም ማለት ነው። the molar mass of A is bigger than the molar mass of B. ስለዚህ ይሄ ትክክል ነው ማለት ነው። ምክንያቱም የኤ ሞላር ማስ ትልቅ ስለሆነ rate of diffusion ምን ሆነ? ትንሽ ሆነ። ስለዚህ the answer is C ማለት ነው። the rate of diffusion of A is bigger than the rate of diffusion of B. የኤ rate of diffusion is slower, not bigger than the rate of diffusion of B ማለት ነው። ስለዚህ በዚህ መልኩ መመለስ ትችላላችሁ ማለት ነው። if a sample of nitrogen gas occupies 5 liters at 298 Kelvin, at what temperature will it occupy 10 liters at constant pressure? So the question is 10 ሊትር መያዝ የሚችለው ቴምፕሬቸሩ ምን ያህል ከሆነ ነው at constant pressure ማለት ነው። so እዚህ ጋር ምን ተሰጥቶናል? ቮሊዩም እና ቴምፕሬቸር ተሰጥቶናል። ስለዚህ PV is equal to nRT ነበረን። ይሄ ኮንስታንት ነው። ፕሬሸሩም ኮንስታንት ነው። ስለዚህ ይሄም ኮንስታንት ስለሆነ ይሄን ተዋለን። so V1 T1 equals V2 T2 የሚለውን የቻርልስ ሎው እንጠቀማለን ማለት ነው ይሄን ለመስራት። and the formula is V1 over T1 equals V2 over T2 ማለት ነው። so having this in mind V1 5 liter ነው over T1 is 298 Kelvin equals V2 is 10 liter over T2. ስለዚህ ይሄን ክሪስ ክሮስ እናደርጋለን። T2 times 5 liter equals 298 Kelvin times 10 liter over 5 liter over 5 liter. ይሄ ካንስል ይሆናል። T2 equals 5 by 5 2. ስለዚህ 6 9 5 Kelvin ይሆናል ማለት ነው። so the answer is B ማለት 596 Kelvin ይሆናል። and this makes sense ምክንያቱም አሁን ምንድነው አሁን እዚህ ጋር የሚነግረን ቮሊዩም እና ቴምፕሬቸር ዳይሬክትሊ ሪሌትድ ናቸው። ስለዚህ ምን ማለት ነው? ቮሊዩም ሲጨምር ቴምፕሬቸርም ይጨምራል። ቮሊዩም ሲቀንስ ቴምፕሬቸርም ይቀንሳል። ስለዚህ ቮሊዩም ምንድነው የሆነው? ቮሊዩሙ ከ5 ወደ 10 ጨመረ። ስለዚህ the volume has increased from 5 to 10 and hence you would expect the temperature to increase. አሁን ኢንክሪዙ በኬልቪን ሲገለጽ ያው ደብል ነው የሚሆነው ማለት ነው። ስለዚህ እዚህ ጋር በሁለት እጥፍ አደገ፣ ቴምፕሬቸሩም በሁለት እጥፍ ያድጋል ማለት ነው። ስለዚህ ሌላው ለምሳሌ you can check whether the
answer is correct or not ማለት ነው simply by using this logic so ምንድን ነው የሚነግረን ይሄ equation v እና t directly related ናቸው ማለት ምን ማለት ነው ቮሊዩም ሲጨምር ቴምፕሬቸርም ይጨምራል ቮሊዩም ሲቀንስ ቴምፕሬቸር ይቀንሳል so in this question ቮሊዩም ምንድን ነው ከ5 ወደ 10 ጨምሯል ስለዚህ you would expect the temperature to increase ማለት double ነው you would expect the temperature to increase twice ማለት ስለዚህ ያገኘነው መልስ ትክክል መልስ ነው if the condition on 166 centimeter cube of a gas at 93,000 kilopascal and 15 degrees Celsius are increased by 7 kilopascal and 5 degrees Celsius. What will be the new volume of the gas in liters? ስለዚህ አሁን ምንድን የሚለን በ166 ሴንቲሜትር ኪዩብ ጋዝ በ93,000 ኪሎ ፓስካል እና በ18 ዲግሪ ሴልሺየስ ያለን ፕሬሸሩ በ7 ኪሎ ፓስካል ቴምፕሬቸሩ በ5 ዲግሪ ሴልሺየስ ብንጨምር አዲሱ ቮሊዩም ምን ያህል ይሆናል ስለዚህ አሁንም እዚህ ጋር ከአራቱም እነዚህ ቫሪያብልስ ካናቸው ጋዝን ለመግለጽ የምንጠቀምባቸው ሶስቱም ተሰጥቶናል ስለዚህ ምን ይሆናል ማለት ነው PV = nRT ስለሆነ እነዚህ ስላልተሰጡን ያው ይሄ ኮንስታንት ነው ይሄም አሁን in this case ኮንስታንት ነው ማለት ስለዚህ እነዚህን እንተዋቸዋለን so P1 V1 T1 ካልኩኝ P1 V1 over T1 equals ያው ኮንስታንት ስለሚሰጠን equals P2 V2 over T2 ይሄ the combined gas law የሚባለው ማለት which relates the three variables P1 93,000 ኪሎ ፓስካል ነው T1 15 ዲግሪ ሴልሺየስ ነው ስለዚህ ይሄን 273 እንጨምርበትና ስንት ይሆናል 882 so remember ሁሉም ጋዝ calculations must be done Kelvin temperature ብለን V1 already ተሰጥቶናል 166 ሴንቲሜትር ኪዩብ T2 ስለዚህ ቴምፕሬቸር በ5 ዲግሪ ሴልሺየስ ነው የጨመረው ስለዚህ 20 ዲግሪ ሴልሺየስ ፕላስ 273 ስንት ይሆናል 293 ኬልቪን P2ም በ7 ነው የጨመረው ስለዚህ 93,007 ኪሎ ፓስካል ስለዚህ ዩኒቶቹ አንድ መሆናቸውን ማረጋገጥ ይጠበቅባቸዋል ማለት ነው so just plug in these numbers in the equation above ማለት ነው so P1 V1 over T1 equals P2 V2 over T2 so V2 ስለሆነ የተጠየቅነው ሁለቱንም ሳይድ በT2 over P2 እናባዛዋለን T2 over P2 ጠፋን V2 ማለት P1 V1 T2 over T1 P2 ይሆናል ማለት ነው V2 P1 V1 T2 over T1 P2 so P1 93,000 ኪሎ ፓስካል ሲባዛ V1 166 ሴንቲሜትር ኪዩብ ፕላግ ማለት ነው T2 ስንት ነው 293 ኬልቪን ኦቨር T1 288 ኬልቪን ታይምስ P2 ስንት ነው 93,007 ኪሎ ፓስካል
168.87 centimeter cube will be the new volume. And liter ከ1000 centimeter cube ጋር እኩል ነው። ስለዚህ 168.86 ሴንቲሜትር ኪዩብ ምን ያህል ሊትር ይሆናል የሚለውን ካልኩሌት እናደርጋለን። ስለዚህ ስንት ይሆናል? ይሄን ሶልቭ ስታደርገው 0.168 ሊትር ይሆናል ማለት ነው። ስለዚህ the answer is C ማለት ነው። If an unknown gas diffuses 1.73 times faster than krypton, what is the molar mass of the unknown gas? ስለዚህ አንድ ያልታወቀ ጋዝ ከክሪፕተን አንጻር ማለት ነው 1.73 ጊዜ በፍጥነት ቢሰራጭ የዚህ የማይታወቀው ጋዝ ሞላር ማሱም ምን ያህል ነው? So from Graham's law ምንድን የሚለው the larger a particle's mass, the slower the particle will effuse or diffuse. ስለዚህ ትልቅ መጠን ያለው ፓርቲክል ስርጭቱ ቀስ ብሎ ነው የሚሰራጨው ማለት ነው። So Graham found that the rate of effusion of a gas is inversely proportional to the square root of its molar mass. ስለዚህ ምን ማለት ነው? ለምሳሌ rate of A is inversely proportional to the square root of molar mass of A ማለት ነው። አሁን ሁለት ካለን rate of A over rate of B ምን ይሆናል ማለት ነው? square root of molar mass of B over molar mass of A ይሆናል ማለት ነው። ስለዚህ ሬት ከሞላር ማስ ጋር ኢንቨርስሊ ሪሌትድ ነው ማለት ምን ማለት ነው? ማሱ ትልቅ ከሆነ ሬት ኦፍ ኢፊዥኑ ወይም ዲፊዥኑ ስሎር ነው የሚሆነው ወይም ቀስ ብሎ ነው የሚሰራጨው ማለት ነው። and vice versa. ስለዚህ አሁን እዚህ ጋር ምን እንደሰጠን ሬት ኦፍ exactly if an unknown gas diffuses 1.73 times faster than krypton. ስለዚህ rate of unknown x እንበለው is 1.73 faster than rate of krypton. እንደዚህ ከሆነ what is the molar mass of the unknown gas ነው። ስለዚህ Rx over R krypton equals 1.73 and this is equal to square root of molar mass of krypton over molar mass of X ማለት ነው። ይሄን ስኩዌር እናደርጋለን። ይሄን እንወስዳለን ማለት ነው። ስለዚህ ምን ይሆናል? both sides square ስናደርጋቸው 1.73 square equals molar mass of krypton ስንት ነው? 83.8 ሰጥቶናል። molar mass of krypton 83.8 gram per mole over molar mass of X. ስለዚህ ይሄን ምን ይሆናል? molar mass of X ማለት 83.8 gram per mole over 1.73 square. 8 gram per mole is the molar mass of the unknown gas ማለት ነው።
the answer is C ማለት ነው። So which of the following gas has the highest rate of diffusion? ስለዚህ አሁን የጠየቅነው highest በቀላሉ ዲፊውዝ የሚያደርገው ማሱ ምን ከሆነ ነው? ትንሽ ከሆነ ነው ማለት ነው። ስለዚህ በሌላ አነጋገር ሞላር ማሱ ትንሽ የሆነው የትኛው ነው እንደማለት ነው። ስለዚህ እዚህ ጋር ሞላር ማስ ካልኩሌት ስናደርግ የናይትሮጅን 14 ሲደመር 16 ጊዜ 2 32 ስንት ይሆናል? የዚህ 46 የዚህ 14 ሲደመር 16 28 ግራም ፐር ሞል ነው። ያው ግራም ፐር ሞል ነው። ናይትሮጅን 14 plus 3 times 1 is 17 gram per mole. ናይትሮጅን 14 ጊዜ 2 28 gram per mole። ስለዚህ highest rate of diffusion ያለው ትንሽ ማስ ያለው ስለሆነ አሞኒያ ይሆናል ማለት ነው። አሞኒያ diffuses at a higher rate than the other three molecules ማለት ነው። If the molar mass of a certain gas is 128 gram per mole, then its relative rate of diffusion is dash the rate of diffusion of oxygen under the same condition. ስለዚህ የአንድ የተወሰነ ጋዝ ክብደቱ ማለት ሞላር ማሱ 128 ግራም ፐር ሞል ቢሆን የዚህ ጋዝ ሬት ኦፍ ዲፊውዥን ከኦክሲጅን ጋር ምን ያህል ነው? ስለዚህ rate of diffusion of this gas X over rate of diffusion of oxygen equals square root of molar mass of oxygen over molar mass of X. ስለዚህ molar mass of oxygen ስንት ነው? 16 ሲባዛ በሁለት ያው 32 gram per mole no over molar mass of the gas is 128 gram per mole no ይሄ በዚህ ጣፋል ይሄ 1 over 4 ስለዚህ ምን ይሆናል ማለት ነው 1 over 2 r x over ro 1 over 2 ማለት Rx is equal to half of RO2 ማለት ነው። ስለዚህ ምን ማለት ነው? The relative diffusion of the gas is half of the relative diffusion of oxygen under the same condition ማለት ነው። ስለዚህ በዚህ መልኩ መመለስ ይችላልላችሁ ማለት ነው። is 1/2. So what is the volume of 2.8 gram of carbon monoxide at 27 degrees Celsius and 0.821 atmosphere? ሁለት ግራም ጥያቄ ምንድን የሚለው 2.8 ግራም ካርቦን ሞኖክሳይድ በ27 ዲግሪ ሴልሺየስ እና በ0.821 አትሞስፌር ወይም ፕሬሸር ማለት ነው ምን ያህል ቮሊዩም አለው ነው። ስለዚህ እዚህ ጋር አሁን ማስታወስ ያለባችሁ እነዚህ ጋዝን ለመግለጥ የምንጠቀምባቸው ቫሪያብሎች ከአራቱም ስንት ተሰጥቷል? 3 ተሰጥቷል። አራተኛውን ይጠየቅ ነው ማለት ነው። ስለዚህ ምን እንደምናደርገው ማለት ነው we have to use the ideal gas equation PV equal to nRT ማለት ስለዚህ ሞል ኦፍ ካርቦን ሞኖክሳይድ ማስ ኦቨር ሞላር ማስ ይሆናል ማለት ነው። ማሱ ስንት ነው? 2.8 ግራም። ሞላር ማስ ኦፍ ካርቦን ሞኖክሳይድ የዚህ 12 ነው ፕላስ የኦክሲጅን 16 ስለዚህ 28 ግራም ፐር ሞል ነው ማለት ነው። gram per mole 28 gram per mole ይሆናል ማለት ነው። ሶ ይሄን ሲምፕሊፋይ ስናደርገው 0.1 ሞል ይሆናል ማለት ነው።
so PV is equal to nRT የተጠየቅነው ቮሊዩም ስለሆነ ቮሊዩም ማለት nRT over P ሞሉ 0.1 ሞል ሲባዛ R constant 0.0821 liter atmosphere 27 ዲግሪ ሴልሺየስ ስለሆነ የተሰጠን ዲግሪ ሴንቲግሬድ ወደ ኬልቪን መቀየር አለብን። ስለዚህ 27 ላይ 273 እንጨምርበታለን። ስንት ይሆናል? 300 ኬልቪን ይሆናል ታይምስ 300 ኬልቪን over 0.821 atmosphere times ሞል አለ እዚህ ጋር። እሺ ስለዚህ ሞል በሞል ኬልቪን በኬልቪን አትሞስፌር በአትሞስፌር ስለዚህ ይሄን በዚህ ስናጣፋው 0.1 ሶ ይሄ ሲባዛ ስንት ይሰጠናል? 3 ሊትር ቮሊዩም ይሰጠናል ማለት ነው። The answer is A ማለት ነው። A gas in a balloon occupies 10 liter at a pressure of 1 atmosphere. If the temperature is kept constant, at what pressure will the volume of the gas double? So ጥያቄው የሚለው በምን ያህል ፕሬሸር ነው የጋዙ ቮሊዩም በእጥፍ የሚጨምረው ነው። provided that the temperature is kept constant. ቴምፕሬቸሩ ኮንስታንት ከሆነ ካልተቀየረ ማለት ነው። ስለዚህ እዚህ ጋር አሁን PV is equal to nRT ያለን አሁን ቴምፕሬቸርም ኮንስታንት ነው ተብለናል። ነምበር ኦፍ ሞልስ ኮንስታንት ነው። ስለዚህ አሁንም ምንና ምንድነው አሁን ሪሌት እንድናደርግ የተፈለገው ማለት ነው? ሁለቱንም ብቻ ማለት ነው። P1 V1 equals P2 V2 ማለት ነው። ስለዚህ ፕሬሸር እና ቮሊዩም እንዴት ነው ሪሌትድ የሆኑት? they are inversely related ማለት ነው። ቮሊዩም ሲጨምር ፕሬሸሩ ምን ይሆናል ማለት ነው? ይቀንሳል and vice versa ማለት ነው። ምን ነው የተሰጠን? V1 ስንት ነው? 10 ሊትር ነው። P1 አንድ አትሞስፌር ነው። ቮሊዩም ምንድን ነው የሆነው? ደብል ነው የሆነው። ስለዚህ ምን ማለት ደብል ማለት 20 ሊትር ሆነ ማለት ነው። ስለዚህ የተጠየቅነው ፕሬሸሩ ነው የተጠየቅነው። ስለዚህ P2 ለማግኘት P1 V1 over V2 ማለት ነው። So P1 and atmosphere times 10 liter over 20 liter. ስለዚህ ምን ይሆናል ማለት ነው? 0.5 atmosphere ይሆናል ማለት ነው። the new pressure. And this makes sense because አሁን የፕሬሸር እና የቮሊዩም ሪሌሽንሺፕ ኢንቨርስ ሪሌሽንሺፕ ነው ብለናል። ማለትም ፕሬሸር ሲጨምር ቮሊዩም ይቀንሳል፣ ፕሬሸር ሲቀንስ ቮሊዩም ይጨምራል ብለናል። ስለዚህ ቮሊዩሙ ምንድን ነው የሆነው? ቮሊዩሙ ከ10 ሊትር ወደ 20 ሊትር ማለት ደብል ሆነ ማለት ወደ 20 ሊትር ጨምሯል። ቮሊዩም ሲጨምር you would expect the pressure to decrease by half ማለት ነው። ምክንያቱም ደብል ስለሆነ በአንድ ሁለተኛ እንዲቀንስ እንጠብቃለን ማለት ነው። So the answer is A ማለት ነው። A sample of gas has a volume of 183 centimeter cube and a pressure of 740 millimeter mercury. If the volume is changed to 116 centimeter cube, assuming the temperature is held constant, what will be the new pressure? So volume ወደ 116 centimeter cube ከተቀየረ ፕሬሸሩ ምን ያህል ይሆናል ነው? ቴምፕሬቸሩ ምን ከሆነ ነው? ቋሚ ከሆነ ማለትም ኮንስታንት ከሆነ ማለት ነው። ስለዚህ እዚህ ጋር አሁንም ተመሳሳይ ነው። PV is equal to nRT ይሄም ኮንስታንት ነው
ቴምፕሬቸርም ኮንስታንት ነው። ስለዚህ የቦይልስ ሎው ቅድም የተጠቀምነው እንጠቀማለን ማለት ነው። PV ማለት P1 V1 equal to P2 V2 ነው ማለት ነው። P2 ማለት P1 V1 over V2 ነው ማለት ነው። so P1 ስንት ነው? 740 ሚሊሜትር ሜርኩሪ ሲባዛ V1 183 ሴንቲሜትር ኪዩብ over V2 116 ሴንቲሜትር ኪዩብ በሴንቲሜትር ኪዩብ። ስለዚህ እዚህ ጋር ዩኒቱ አንድ አይነት ዩኒት መሆን አለበት ማለት ነው። ይሄን ሲምፕሊፋይ ስናደርገው ሲምፕሊፋይ ሲሆን 1167.4 ሚሊሜትር ሜርኩሪ ይሆናል ማለት ነው። and this makes sense because the answer is C ማለት ይሄ ማለት ፕሬሸር ሲጨምር ቮሊዩም ይቀንሳል and vice versa ፕሬሸር ከቀነሰ ቮሊዩም ደግሞ ይጨምራል ማለት ነው። ስለዚህ አሁን እዚህ ጋር ቮሊዩም ምንድነው? ከ183 ወደ 116 ሲቀየር ቮሊዩም ቀነሰ። ቮሊዩም ሲቀንስ ደግሞ ፕሬሸሩ ምን መሆን አለበት ማለት ነው? መጨመር አለበት ማለት ነው። ስለዚህ the answer is C ማለት ነው። Quantity of methane had a volume of 100 liter at 25 degrees Celsius and 700 millimeter mercury pressure. What will be its volume at 0 degrees Celsius and 760 millimeter mercury pressure ማለት ነው። የአንድ ሚቴን ቮሊዩም 100 ሊትር በ25 ዲግሪ ሴልሺየስ እና 700 ሚሊሜትር ሜርኩሪ ፕሬሸር አለው። በ0 ዲግሪ ሴልሺየስ እና በ760 ሚሊሜትር ሜርኩሪ ፕሬሸር ምን ያህል ቮሊዩም አለው ነው። ስለዚህ እዚህ ጋር ከአራቱም ቫሪያብልስ ጋዝን ለመግለጽ ከምንጠቀምባቸው ሶስቱም ተሰጥቷል። ስለዚህ PV is equal to nRT. so n እና r ኮንስታንት ናቸው። P1 V1 over T1 equals P2 V2 over T2 የሚለውን የኮምባይንድ ጋዝ ላው እንጠቀማለን ማለት ነው። so V2 ነው የተጠየቅነው። so V2ን ለማግኘት በT2 over P2 ማባዛት ማለት ነው። ስለዚህ ምን ይሆናል? T2 P1 V1 both sides ማለት ነው። P2 T1 ስለዚህ just plug in these numbers ማለት ነው። remember አሁን ቴምፕሬቸሩ በምን መገለጽ አለበት ብለናል? በኬልቪን። ስለዚህ 25 ዲግሪ ሴልሺየስ ማለት ምን ማለት ነው? 273 እንጨምርበታለን። ስለዚህ 293 ይሆናል ማለት ነው። 0 ማለት ያው 273 ነው። ስለዚህ T2 273 ኬልቪን ታይምስ P1 ስንት ነው? P1 700 ሚሊሜትር ሜርኩሪ 700 ሚሊሜትር ሜርኩሪ ሲባዛ V1 ስንት ነው? 100 ሊትር over P2 760 ሚሊሜትር ሜርኩሪ ሲባዛ T1 298 ነው ማለት ያለበት ኬልቪን በኬልቪን ሚሊሜትር ሜርኩሪ በሚሊሜትር ሜርኩሪ ይሄን ስለዚህ ይሄን ሲምፕሊፋይ ስናደርገው 84.4 ሊትር will be the new volume ማለት ነው። so the answer is D ማለት ነው። A 2 liter flask containing helium gas at a pressure of 685 torr and a temperature of 0 degrees Celsius. What would be the pressure in the flask if the pressure is increased to 150 degrees Celsius?
so በ685 ቶር ፕሬሸር እና ቴምፕሬቸሩ 0 ዲግሪ ሴልሺየስ ያለው የሂሊየም ጋዝ ቮሊዩም 2 ሊትር ነው። ጥያቄ ምንድነው? የሙቀት መጠኑ ወደ 150 ዲግሪ ሴልሺየስ ቢጨምር በእቃው ውስጥ ወይም በፍላስክ ውስጥ ያለው ፕሬሸር ምን ያህል ሊሆን ይችላል ወይም ምን ያህል ነው ጥያቄው። ስለዚህ እዚህ ጋር ቮሊዩሙ ኮንስታንት ነው ማለት ነው። ነምበር ኦፍ ሞልስም ኮንስታንት። ስለዚህ ከአራቱ እነዚህ ጋዝን ለመግለጽ የምንጠቀምባቸው ሁለቱ ኮንስታንት ናቸው ማለት ነው። ስለዚህ PV is equal to nRT እነዚህ ኮንስታንት ናቸው፣ ቮሊዩሙ ኮንስታንት ነው። ስለዚህ ምን ማለት ነው? P1 T1 equals P2 T2 and law ነው ማለት ነው። and this law relates pressure and temperature ማለት ነው። You have to remember pressure and temperature are related in such a way that when pressure increases, temperature also increases and vice versa. Directly related ናቸው ማለት። ስለዚህ ምን ማለት ነው? pressure ሲጨምር ቴምፕሬቸርም ይጨምራል። pressure ከቀነሰ ቴምፕሬቸርም ይቀንሳል ማለት። ስለዚህ ፕሬሸሩ ማለት ኢኒሻል ፕሬሸሩ 685 ነበረ። ቴምፕሬቸሩ 0 ዲግሪ ሴልሺየስ እያለ ማለት ነው። so P1 is 685 ቶር ማለት ነው። T1 0 ዲግሪ ሴልሺየስ ነው። ስለዚህ 273 ስንጨምርበት 273 ኬልቪን። ቴምፕሬቸሩ T2 ወደ 150 ዲግሪ ሴልሺየስ ነው የጨመረው። ስለዚህ 273 ስንጨምርበትና ስንት ይሆናል? 3 2 4 23 ኬልቪን። የተጠየቅነው P2 ነው ማለት። ስለዚህ P2 ማለት P1 over T1 ሲባዛ T2 P1 ስንት ነው? 685 ቶር ሲባዛ T2 423 ኬልቪን over T1 273 ኬልቪን። so ኬልቪን በኬልቪን so ይሄን ሲምፕሊፋይ ስናደርገው 1061.4 ቶር ይሆናል ማለት ነው። answer is B ማለት ነው። and this makes sense because ምንድነው ያለው? pressure እና temperature directly related ናቸው. when temperature increases pressure, you would expect the pressure to increase. ስለዚህ በዚህ መልኩ የሰራችሁት ጥያቄ ትክክል እንደሆነ ማረጋገጫ። by what factor must the pressure be increased to compress 8 liters of nitrogen to 2.5 liters? pressure በምን ያህል ፋክተር መጨመር አለበት? ስለዚህ remember አሁን ሪሌት አድርጎ የተባልነው pressure እና volume ነው። P1 V1 equals P2 V2 ስለዚህ ቮሊዩም V1 ስንት ነው? 8 ሊትር ነው። V2 ደግሞ 2.5 ሊትር ነው። የተጠየቅነው ምንድነው? P2 over P1 የተጠየቅነው ማለት ነው። በምን ያህል ፕሬሸር በምን ያህል መጨመር አለበት? P1 V1 equals P2 V2 over V2 over V2 ከዛ over P1 over P1 both side። ስለዚህ ይሄ በዚህ ይሄም በዚህ ስለዚህ P2 over P1 ማለት
v1 over v2 ነው ማለት ነው። v1 ስንት ነው? 8 ሊትር over 2.5 ሊትር። ስለዚህ ይሄን ሲምፕሊፋይ ስናደርገው p2 over p1 እናገኛለን ማለት ነው። 3.2 so the pressure should be increased by 3.2 ማለት ነው። so the answer is C ማለት ነው። ስለዚህ ፕሬሸሩ በ3.2 መጨመር አለበት ቮሊዩምን እንዲሆን ከ8 ወደ 2.5 እንዲቀን the density of a gas at a pressure of 1.34 and a temperature of 30 degrees Celsius is found to be 1.77 gram per liter. What is the molar mass of this gas? pressure ስንት ሲሆን ፕሬሸሩ 1.34 ቴምፕሬቸሩ 30 ዲግሪ ሴልሺየስ የሆነ ጋዝ ዴንሲቲው 1.77 ነው። ሶ ይጠየቅነው ሞላር ማስ ኦፍ the gas ነው። ሶ አሁንም እዚህ ጋር PV = NRT ነው የምንጠቀመው ማለት ነው። ምክንያቱም እነዚህ ጋዝን ለመግለጽ የምንጠቀምባቸው ከአራቱ ቫሪያብሎች ሶስቱም ስለሰጡ ማለት ነው። ሶ አንድ እንደዚህ ማድረግ ይችላልላችሁ። ዴንሲቲ ማለት ምን ማለት ነው? ማስ ኦቨር ቮሊዩም። ስለዚህ PV ሞል ማለት ማስ ኦቨር ሞላር ማስ ነው ታይምስ R ታይምስ T። ስለዚህ ኦቨር V አደርጋለሁ። ይሄ ይጣፋል። ፕሬሸር ማለት እቺ ምን ማለት ነች? ማስ ኦቨር ቮሊዩም ማለት ዴንሲቲ ማለት ነች። ታይምስ R ታይምስ T ኦቨር ሞላር ማስ። ስለዚህ ሞላር ማስ ክሮስ እናደርጋለን። ሞላር ማስ times pressure equals density times R times T over P ሞላር ማስን ለማግኘት ማለት ነው። ሞላር ማስ ማለት density times R times T over pressure። density ስንት ነው? 1.77 gram per liter times R density 1.77 gram per liter times R 0.0821 liter atmosphere over Kelvin times mole times 303 Kelvin over 1.34 atmosphere. So the atmosphere by atmosphere. ሊትር በሊትር ኬልቪን በኬልቪን ይህን ሶልቭ ስናደርገው 32 ግራም ፐር ሞል ይሆናል ማለት ነው። ስለዚህ በዚህ መልኩ መስራት ይቻላል። ሶ ሌላው አፕሮች ዴንሲቲ ምን ማለት ነው? ማስ ኦቨር ቮሊዩም። ስለዚህ ዴንሲቲ 1.77 ግራም ፐር ሊትር ነው የሰጠን። ይሄ ማለት ምን ማለት ነው? ይሄ ማለት ቮሊዩሙ 1 ሊትር ነው። ማሱ 1.77 ግራም ነው ማለት ነው። ስለዚህ መጀመሪያ ሞል እናገኛለን ማለት ነው። ስለዚህ PV =NRT እንልና ኦቨር RT simplify scenario rearrange scenario PV over RT. Pressure ስንት ነው? 1.34 atmosphere times volume ስንት ነው? 1 ነው ማለት 1 ሊትር over R 0.0821 liter times atmosphere over Kelvin times mole times temperature 330 ኬልቪን ብለናል። ኬልቪን በኬልቪን ሊትር በሊትር አትሞስፌር በአትሞስፌር። ስለዚህ ይህን ሶልቭ ስናደርገው
0.05 4 ሞል ይመጣል ማለት ነው። ሞል ማለት ማስ ኦቨር ሞላር ማስ ስለሆነ ሞላር ማስ ማለት ደግሞ ክሪስ ክሮስ እናደርገው ማስ ኦቨር ሞል ማሱ ስንት ነው? 1.77 ኦቨር ሞላር ማሱ 0.054 ይሄ ግራም ነው። ይሄ ሞል ነው። 32 ግራም ፐር ሞል ይመጣል ማለት ነው። ስለዚህ either way አንድ አይነት መልስ ነው የምታገኙት ማለት ነው።